سلام سلام قدوسان دمون قويا چولن زاري سامونو يتسامة انداس دنگاج نگر دن نگراچون يمت آنو كاگود ديوگار تهيزو يمن نگراچون نگرو چي نورونات ቪዲዮውን ስትጀምሩ ላይክ ማድረጋችሁ እንዳትረሱ ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ በማድረግ ቤተሰባችን ይሁኑ ይያልን ወዲያዝንላችሁ ጉዳይ እናልፋለን ቅዱሳን እንግዲህ የመጨረሻው ዘመን ላይ መሆናችንን ለማወቅ ብዙ ሩቅ መሄድ ያስፈልገን በመንኖርበት ዓለም ላይ የተከሰቱ ያሉ ነገሮች እነርሱን ማየት በቂ በየጊዜው ምን ሰማው ነገር ዘመኑ ደማለቂያው እንደሆነና ሙሽራው ኢየሱስ ክርስቶስ መምጫው እንደደረሰ የሚያሳዩ ምልክቶች ያያየን ነው የጨለመው ዓለም መንግስት ደግሞ በዓለም ላይ በሙሉ ኃይሉ እየሰራ እንዳለ ያያየን ያለን ይመስለኛል ይሄን እንድል ያደረገኝ ነገር በአይኔ የማየውና በጆሮዬ የምሰማው ነገር ነው እንዲው ከመሬት ተነስቼ አይደለም ይሄን የምላችሁ እንግዲህ ከሰሞኑ ከሰማናቸው ነገሮች አንዱ ከዚህ በፊት ባዘጋጀንላችሁ ዝግጅት ላይ የዳሰስ ነው የብራዚሉ ሰይጣናዊ አምልኮ ነበር በብራዚል ሀገር የተካሄደው ካርኒቫል ማለት ነው ከዚህ ቀደም ባዘጋጀነው ዝግጅት የተወሰነ ነገር ለናሳያችሁ ሞክረናልና አንደኛው እሱ ነው ከዚህ በተጨማሪ ደግሞ ሰሞኑን የተሰማው ነገር እጅግ የሚያስደነግጥ ነበር ይሄ ደግሞ ነገር የተከሰተው ወደ ቻይና ነው በዋና ከተማዋ ቤጂንግ ላይ የተከሰተ ነገር ነው በቻይና እንግዲህ ከወትሮ በተለየ መንገድ አዲስ ነገር ተከስቷል ይሄ ነገር ደግሞ በአለም ላይ ያሉ ሰዎችን ሁሉ ግራ ያጋባ ነገር ነበር እኛም ስናየው በጣም ደንግጠን ነበርና እውነት ነው እንደሚል ከብላል ያው እዚህ አለም ላይ መጨረሻው ዘመን እየተቃረበ ሲመጣ ብዙ እጅግ የሚያስገርሙ አስደንጋጭ ነገሮችን ልናይ ይገባናል ምክንያቱም የመጨረሻው ዘመን እንደመሆኑ መጠንም በጣም ብዙ አይነት ነገሮች ይሰማሉ መጽሐፍ ቅዱስም ስለ እንደዚህ አይነት ነገር ይናገራል እና እንግዲህ ባለፈው እንዳልከው ብራዚል ላይ አስደንጋጭ ነገርን ተመልክተናል ያሳዝን ነገሮችን ተመልክተናል አሁንም እንግዲህ ከቻይና የተሰማው ነገር እጅግ አስደንጋጭ ሆኗል ይህም እንደነው ባለፈው እንግዲህ በማህበራዊ ሚዲያ በሰፊው የተሰራጨ ያለ ቪዲዮ ነበር ይህም ቪዲዮ እንደነው ትል እየዘነበ የሚያሳይ ቪዲዮ ነበር በማህበራዊ ሚዲያዎች ሲታይ ነበርው አስተንጋጭ ነው በጣም በኒውዮርክ ፖስት ላይ እንግዲህ የወጣው ዘገባ የሚያመለክተው እንደነው ከቤጂንግ ዋና ከተማ የተቀረጸ ቪዲዮ ነው በብዛት ሰዎች ሲመለከቱት የነበረው እሱም ቪዲዮ እንደሚያሳየው እንደነው በመንገዶችና በተሽከርካሪዎች ላይ ትል ሲዘንብባቸው ነበር የሚያሳየውና ከተማው በትል ተሸፍኖ ይታይ ነበርና በጣም ሰቅጣጭ ነገር ነው ምን አይነት ነገር ላይ እንደደረስን ለመገመት ይከብዳል ብቻ ምንድነው በቦታው የነበሩትም ሰዎች እንደ ዝናብ ከሚወርዱት ትሎች ለማምለጥ በጃንጥላዎች ይዘው ሲሮሮጡ እንደነበር እንግዲህ ካየናቸው ቪዲዮዎችም አይተናል ዘገባዎችም እንደዛ ያሉ ነው እንግዲህና የትልዝናብ የጣለበትን ምክንያት እንግዲህ ብዙ ጊዜ እንደምናየው ነው ዓለም አይሸነፍም ኃጢያታችን በስተዋል ወደ እግዚአብሔር እንመለስ አይልም ሁሉም ነገሮችን በሳይንስ ነው እንግዲህ ሊያሳምኑን የሚሞክሩት ይሄ አንዱ የሰይጣን አገዛዝ ሰዎችን ለማታለል የሚጠቀምበት መንገድ ነው እስቲ እንደ መረጃ ያህል እናንተ ምንድታውቁትም ሳይንስ ምንድነው ያለ ያለው በሳይንስ ጆርናል እንግዲህ ባወጡት መረጃ ላይ እነዚህ ቀጫጭን ፍጥረታቶች በከባድ ንፋስ ተገፍተው ከሌላ ቦታ መጥተው ቻይና ላይ ወርቀው ነው ሲሉ እንግዲህ በእነሱ ዘገባቸው በኒውዮርክ ፖስት በሚባለው ሲዘግቡ ተመልክተናል እንግዲህ አዎ ያው እንግዲህ ሰው ልጅ አይሸነፍም ለእግዚአብሔር ከመታዘዝ ይልቅ ለዚያ ለማሰራርና በዚያ ለሙቀት ነው መመራት የሚፈልገው እኔም አንዳንድ ነገሮች እያየሁ እየተመለከትኩ ነበርና አንዳንዶች እንደውም ጭራሽ ተላ አይደሉም ነው የሚሉት ሳይንስ ከሌላ ቦታ በነፋስ ተገፍተው ወይም ደግሞ ከበረሃ አካባቢ በነፋስ አማካኝነት የመጡ ናቸው እንደውም አንዳንድ ዘገባዎች የሚሉት ከባድ አውሎ ንፋስ ከመከሰቱ በፊት ወይም ደግሞ በሆነ አካባቢ ላይ ከባድ አውሎ ንፋስ ካለ በዛ ተመተው ነው ወደ ከተማ የሚመጡት ይላሉና አንዳንዶች ደግሞ ከዚህም የራቀ ሐሳብ ነው የሚያነሱት ጭራሹንም እነዚህ ፍጥረታት ተላ አይደሉም ይልቁንስ የዛፍ ቅጠሎች ናቸው ነው የሚሉት እንግዲህ ምስሉን እንደምትመለከቱት ነው እናንተ ዛፍ ቅጠል ይመስላል ወይስ ልዩ ፍጥረታት ይመስላሉ የሚለውን መገመት የሚያቀተን አይመስለኝም በዚህም ጉዳይ ያው ክርክሮች ተነስተዋል ኒውዮርክ ፖስት እንዳልከው እንደዘገበው ትሎች ነው ብሎ ይዘገበው አንዳንድ ዘገባዎች ደግሞ በአይናችን አይተናል ትሎች አይደሉም ዛፍ ቅጠሎች ናቸው ሲሉ ክርክሮች እያካሄዱ ነውና ያው ቀደም እንዳልኳችሁ በመጨረሻው ዘመን ጆሮን ጭው የሚያደርጉ ነገሮች መስማታችን ግድ ነው ምክንያቱም መጽሐፍ ቅዱሳችን ይሄንን ስለሚናገር ማለት ከወደ ቻይና የሚተሰማው ነገር ደግሞ ይሄ ነው በግልጽ የሚያሳየው እንግዲህ ሁላችንም በአይናችን እያየን ነው በጆሮአችን እየሰማን ነው ቴክኖሎጂ ሁላችንም ቤት ገብቷል በየቀኑ አዳዲስ መረጃዎች እናያለን
የመጨረሻው ዘመን መድረሱን የሚያሳዩ ብዙ ምልክቶች አሉ። የተመሳሳይ ጾታው ጋብቻው ከዚህ በፊት እንደዘገብንላችሁ የፕሮቴስታንት ቸርቾች በተመሳሳይ ጾታ ጋብቻ ምክንያት እየተገነጠሉ እንደሆነ እንዲሁም አንዳንድ ቸርቾች ይህን ነገር እየፈቀዱ እንደሆነ የሚያሳይ ነው። ባለፈውም እንደነገርናችሁ የካቶሊኩ መሪ በይፋ ቤተክርስቲያኖች የተመሳሳይ ጾታ ጋብቻ እንዲደግፉ መመሪያን ሰጥቷል። ይህን የሚያደርጉትን ከነሱ ህብረት እንደሚያወጡም እየዛቱ ይገኛሉ። እንደው ስለ ካቶሊኩ መሪ ካነሳን አይቀር በዚህ አጋጣሚ እንደመረጃን ነግራችሁ የምፈልገው ነገር አለ። ላስት ኢየር በግብጽ የተካሄደ አንድ ጉባኤ ነበር። ይህም ጉባኤ ምንድነው? ኮፕ 27 የሚባል ጉባኤ ነው። የዓለም የአየር ንብረት ለውጥን በማስመልከት የተዘጋጀ ጉባኤ ነው። ይሄ ፕሮግራም በየአመቱ የሚካሄድ ነው። ዓለም ላይ ያለን የአየር ንብረት ለውጥ እንዴት ነው ማሻሻል የምንችለው የሚል ፕሮግራም ያዘጋጃሉ። እና ከዚህ ጋር በተያያዘ የካቶሊኩ ፖፕ አዲስ አስር ትዛዛትን እያወጡ እንደሆነ ተሰምቷል። እንግዲህ እነዚህ እግዚአብሔር ለሙሴ በሲና ተራራ የሰጠውን አስርቱን ትዛዛትን ለማስቀየር የራሳቸውን አስር ትዛዛት እያዘጋጁ ነው እኚህ ግለሰብ። እና እንግዲህ ዋና ሐሳባቸው ሰዎች ከእግዚአብሔር ህግ ይልቅ ለሰዎች ህግ እንዲገዙ፣ ምንድነው ሰዎች ለእግዚአብሔር ከመታዘዝ ይልቅ መንግስትን ፈርተው ለመንግስት እንዲታዘዙ ወደዛ እየመሯቸው ነው ማለት ነው። እና በጣም ያወጧቸው ህጎች አሉ፣ የሚያስገርሙ ህጎች። እንደውም አንዳንዶቹን ስናነባቸው በጣም የሚያስደነግጡ ናቸው። ሰዎች ጭራሽ ፎሲል ፊውል እንዳይጠቀሙ የሚያደርግ ህግ። ያ ማለት እንግዲህ መኪና ሰው መንዳት አይችልም ማለት ነው። በሌላ ቋንቋ በነዳጅ የሚሰሩ መኪኖች ከገበያው ሊወጣሉ። አንድ ሀገር ደግሞ ነዳጅ ካላገኘ ስንት አይነት ነገር ነው የሚከሰተው? ሰዎች ይራባሉ፣ ድርቅ ይከሰታል፣ በትራንስፖርት ብዙ ነገሮች ይደረጋሉና አላማቸው የሰውን ቁጥር መቀነስ ነው። በግልጽ እንደሚያሳዩ ዋና ሲመጡ የሚናገሩት ነገር ምንድነው? የዓለምን የአየር ንብረት ለውጥ ለማሻሻል ለኛ የተሻለን ቦታ ሊፈጥሩልን። እንግዲህ ለኛ የተሻለ ቦታን ለመፍጠር የእግዚአብሔርን አስርቱን ትዛዛት አስክደው የመንግስትን አስር ትዛዛት እንድንቀበል የሚያደርጉ ነገሮችን ያዘጋጁ ነውና ይሄም አንዱ ምልክት ነው። እግዚአብሔር የሰው ልጆች ከእግዚአብሔር ጋር ምን ያህል እንደተጣሉ ይያለ የሚያሳይ አንድ ምልክት ነው። አው ለከነ በተለይ ፖፑን ስንሰማ እጅግ እሳቸው ደግሞ የሚያደርጉት ድርጊታቸው በጣም ወጣ ያለ ነው የሚያደርጉትና ከዚህ በፊትም እንዳየነው በመጀመሪያ ደረጃ ቤተክርስቲያን ላይ የተመሳሳይ ጾታን ከመፍቀድ ጀምሮ እየደረጉ የመጡት ነገሮች ያስገርማሉ። ብቻ ከዚህ ጋር በተያያዘ ደግሞ ሰሞኑን የሰማናቸው ነገሮች አሉ። እንግዲህ እሱ ምንድነው? ይህም አንደኛው እንግዲህ የመጨረሻው ዘመን ምልክቶች ልንለው የምንችለው አይነት ነገር ነው። ይህም የሆነው ምንድነው? በኪነ ጥበቡ ዓለም ላይ የተደረገ አንድ ዝግጅት ነበረ። ይህም ምንድነው? የኪነ ጥበብ ባለሙያዎችን በተለይ ደግሞ ስፔሻሊ ዘፋኞችን እንዲሁም የተዋንያንን አዋርድ የሚሸልመው እንደምናውቀው ሁላችንም ግራሚ አዋርድ ተብሎ የሚጠራ ድርጅት አለ። እሱ ያዘጋጀው አንድ ፕሮግራም ነበር። ያው ሁሌም በየአመቱ ያዘጋጃል ይህን ፕሮግራም፣ ግን የዚህኛውን ትንሽ አንድ ለየት የሚያደርገው ነገር አለ። ይህ ድርጅት እንግዲህ ከተቋቋመበት ማለትም በ1967 እንደ አውሮፓውያን አቆጣጠር ጀምሮ የሚያደርጋቸው ነገሮች ያው ተመሳሳይ ነገሮች ናቸው። ብዙ ጊዜ ይሸልማል፣ ያው የአርቲስቶቹን ወይ ደግሞ እንደዚህ አርት ላይ ያሉ ነገሮችን ይሸልማል። እንግዲህ ከዛ ወጣ ያለ ነገር ታይቶም ተሰምቶም አይታወቅም። እንግዲህ በዚህኛው ዝግጅት ላይ ይሄ 65ኛ ዙሩ መሆኑ ነው። ታዲያ ዘንድሮን ምንድነው ለየት የሚያደርገው ካላችሁኝ፣ ሙሉ ለሙሉ ማለት በሚቻል ሁኔታ ፕሮግራሙ በጠቅላላ የግልጽ የሆነ የአጋንንታዊ የሆነ አምልኮች ሲደረጉበት ወይ ደግሞ ሲከናወኑበት ነበረ። እንግዲህ ለየት ያለ ብለን ያየነው ነገር ይሄ ነው። እጅግ ፕሮግራሙን ከተመለከታችሁት እጅግ አስደንጋጭ ነው። የሚታዩ ነገሮች መድረክ ላይ የሚታዩ ነገሮች ቀጥታ የሆነ የአጋንንት አምልኮ እንደሆነ ሁሉም ሊያዩና ሊረዳው የሚችለው ነው። እንግዲህ ከዚህ ዝግጅት እኔን ያስገረመኝ ነገር ቢኖር በዚህ ፕሮግራም ላይ ከነበረው ሽልማት ዘርፎች አንዱ የሆነው የመንፈሳዊ ዝማሪዎች የአሸናፊዎች ምድብ መኖሩ ነበር። እንግዲህ በዚህ ሰይጣናዊ ፕሮግራም ላይ የዓለም አርቲስቶች፣ ዘፋኞች፣ ሙዚቀኞች፣ አርቲስቶች፣ ፊልም ተዋንያን የሚሸለሙበት ፕሮግራም ላይ እንግዲህ መንፈሳዊ ዘማሪዎች ደግሞ የራሳቸው አሸናፊ ምድብ ነበራቸውና በጣም ነበር የገረመኝ ይህንን ሳይ። በሰይጣናዊ አምልኮ ፕሮግራም ላይ የመንፈሳዊ ዝማሪ ውድድር የሚያስገርም ነገር፣ ይሄ ለሚሰማ ሁሉ የሚያስገርም ነው። ታዲያ ዛሬ እኛ ይህንን ጉዳይ እንድንነግራችሁ ያስገደደን ነገር አብዛኞቻችን የምናውቃቸው ዘማሪያን እንደ ኔሚ ግራንት እንደነ ከርት ፍራንክሊን የመሳሰሉ እውቅ መንፈሳዊያን ዘማሪያንን የሚሉ ሰዎች በመድረኩ ላይ ደምቀውና ዝግጅቱንም ሲያደምቁ በማየታችን። እነዚህ እንግዲህ
በውጩ በመራቡ ዓለም የምናውቃቸው ዘማሪያን በዚህ ፕሮግራም ላይ የራሶቻቸውን ስራ ሲያቀርቡ ነበር እንደ ሙዚቃ ኮንሰርት ማለት ነው። እንግዲህ በአንድ መድረክ እግዚአብሔርም ሲመለክ ሰይጣንም ሲመለክ ማለት ነው። ምን ያህል የሰውና የምሮ ያዙ እንዳለ ከዚህ ማየት እንችላለን። ታዲያ ይሄ ነገር ወዴት እየሄደ ነው? ይሄ ነገር ወዴት እየወሰደን ነው? ከዚህ ጋር በተያያዘ እንደውም በቅርብ ጊዜያቶች አገልግሎቶች ወይም ደግሞ ንቀሳውስት የሚባሉት ግለሰቦች በግልጽ ለሉሲፈር ወይም ለሰይጣን አምልኮና ዝማሬን ሲያደርጉ የሚያሳይ ቪዲዮ በማህበራዊ ሚዲያዎች ላይ ወጥቷል። በግልጽ ለሰይጣን ሲያመልኩ ማለት ነው። ይህም ነገር ብዙዎችን እያነጋገረ እንደነበር መረጃዎችን አግኝቻለሁ። አሁን የሚያስፈራው ይሄ ለማድና ይሄ ተመክሮ እኛስ ቤት የማይገባበት ምክንያት ምን አለ የሚለው ነገር። ለምን ያላችሁኝ እንደሆነ ምልክቶቹን አስቀድመን ያየን ይመስለኛል። በሀገራችን ከነዚህ መካከል ነብይ ነኝ የሚል አንድ ግለሰብ አለ። ጆይጭሮ የሚባል ግለሰብ በርሱ አዳራሽ ውስጥ ዳንስን ካየን ቆየን። ፕሮፌቲክ ዳንስ ነው ተብሎ ሰዎች ሲጨፍሩ በግልጽ አይተናል። እንግዲህ አምልኮ ነው ወይም አይደለም የሚለውን ለናንተ ለፍርድ መተው እንፈልጋለን። እኛ ግን የተመለከትነው ነገር የሚያስፈራና የሚያሳፍር ነገር ነበር። ከዚህ በዘለለ መድረኮቻችንን መመልከት ለዚህ መልስ ይሰጣናል ብዬ አስባለሁ። በየቤተክርስቲያኖቻችን ያለ መድረኮችን መመልከት ነው። ይህንን ስል ደግሞ ሁሉንም እያልኩ አይደለም። ለእግዚአብሔር ትክክለኛውን አምልኮ የሚያቀርቡ ብዙ ቤተክርስቲያኖች በሀገራችን እንዳሉ የሚታወቅ ነው። ከዚህ በተጨማሪም ዓለማዊ ኮንሰርቶችን የሚደረጉባቸውን ለአይን የሚስቡ ብልጭልጭ መብራቶችና ቀለማቶችን ጭምር ወደ እግዚአብሔር መድረክ በማምጣት ከዛም ሲያልፍ በዓለም የሙዚቃ ድግሶች ላይ የምናያቸውን ጭሶችን በየመድረኮቻችን አሁን እንደውም በደንብ በስተዋል። በዓለም ላይ ያሉ ጭፈራ ቤት ያሉ ጭሶችን ቸርች መድረኮቻችን ላይ ያያየን እነዚህን ወደ መድረኮቻችን አምጥተው በመድረክ ላይ በመልቀቅ እንደገና ደግሞ የምንሰማቸው የሙዚቃ ስልቶች ምን አይነት ሙዚቃ ስልቶች ነው እየሰማን ያለው በመዝሙሮቻችን እና ለሰዎችን ለጭፈራ የሚጋብዝ ስልቶችን በመጠቀም ሰዎች የዳንስ እንቅስቃሴ ሲያደርጉ ያያየን እነዚህ ነገሮች ጥያቄ የሚያስነሱ ይመስለኛል። በእኛ መድረኮቻችን ላይ ያሉ ችግሮችም ማለት ነው። እንግዲህ በመጨረሻ ለላችሁ የምፈልገው ይሄን የምታዩ ቤተክርስቲያን መሪዎች ካላችሁ ይሄን ጥያቄ ራሳችሁን ጠይቁ። መድረኮቻችሁን በልክ እንድታደርጉ ወንድሙ የምክሬ ነው መሰጣችሁ። መጽሐፍ እንደሚለው በአምሮአችን መታደስን ለውጥ እንጂ ይሄንን ዓለም አንመስልም ነው የሚለው። ስለዚህ ከዓለም ጋር መመሳሰል ሳይሆን ከዓለም መለየት እንዳለብን ደግሞ ክርስቶስ አስተምሮናል። ተከክል ነህ ለከነ ያነሳቸው ሐሳቦች የሚገርሙ ናቸው። አሁን ላይ የተመለከተን ያለው ነገር ምንድነው? ከዓለሙ ባሻገር እዚ ቤት ውስጥ ቤታችን ውስጥ የሚያየን ያለው ነገር ትንሽ ያስፈራል። አከሄዱ ትክክል አይመስለኝምና ይሄን ነገር በተለያየ መልኩ እኛም ልንዳስላችሁ እየሞከርን ነው። እንግዲህ እንደምናውቀው ባለፈው ፕሮግራማችን ላይ ከዘማሪ ታጋይ ጋር በተያያዘ እንግዲህ ዘፈ መዝሙር የሚባሉ አይነት ነገሮች እንግዲህ አጣራቸው በአለምኛ ዘፈ መዝሙር ይባላሉ። መዝሙርም ናቸው እንግዲህ ወደ ዘፈንም ይሄዳሉ አይነት ነገር ነውና እንደነዚህ አይነት ነገሮችንም ያያየን ያለነው በጣም ማስተዋል አለብን። ቆም ብለን ማሰብ አለብን። በተለይ የቤተክርስቲያን አባቶች እንደዚህ አይነት ነገር ላይ ከፍተኛ የሆነ ኃላፊነት እንዳለባችሁ ይስማናል። እንደ ክርስቲያን ደግሞ እኛም ቆም ብለን ማየት አለብን የት ላይ ያለነው ብለውን ነገር ማየት አለብን። ምክንያቱም ሳናቅ ነው እየተወሰደን ያለ ነው። ዓለምን እየመሰልን ነው በብዛትና ይሄንን ነገሮችን እንግዲህ ልናስተውል ይገባል። ያለን እንግዲህ ለዛሬ ያዝንላችሁን ፕሮግራም በዚህ እንጨርሳለን። ይሄ ቻናል ለሌሎች እንዲደርስ ላይክ እና ሼር ማድረጋችሁን እንዳትረሱ እንላለን። እንዲሁም ደግሞ ይሄን የአማርያ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ እንድታደርጉና ቤተሰብ እንድትሆኑ እንመክራለን። ብዙ ጠቃሚ ነገሮችን ታገኙበታላችሁ ብለን እናስባለን። ሰብስክራይብ ስታደርጉ ደግሞ ዝግጅቶቻችን በሰዓቱ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ እያለን በዚሁ እንሰናበታችኋለን። መልካም ጊዜ።